በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሊቃውንተ ቤተ ክርስቲያን፣ ካህናት አባቶቼ፣ ላይካነ ምስጢር ስዩማን እግዚአብሔር ዲያቆናት፣ በአርባና በሰማንያ ቀናችሁ አባ አባት ብላችሁ እንድትጮሁ የልጅነትን መንፈስ የተቀበላችሁ ምእመናን ምእመናት፣ ሕጻናትም ጭምር በጌታችንና በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምንቆያችሁ እንደምንሰነበታችሁ። አሜን። ያለና የነበረ ለዘላለም የሚኖር እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ ስሙ የተመሰገነ ይሁን። እንዲሁም የተሰወረ መና ባለበት በንጹሕ የወርቅ መሶብ የምትመሰል ማንም በማይደፍረው ብርሃን ውስጥ የሚኖረውን አምላክ በሆዷ የተሸከመች የመዳናችን ምልክት የእናታችን የድንግል ማርያም ጸጋና ቃል ኪዳን አማላጅነት አይለየን። እግዚአብሔር የሰጠን የትምህርታችን ርዕስ እንደ ሕጻናት ሆኑ የሚለው የማቴዎስ ወንጌል ምዕራፍ 18 ከቁጥር 1 ጀምሮ ያለውን ኃይለ ቃል አንድ ጊዜ አነብላችኋለሁ። በዚያች ሰዓት ደቀ መዛሙርቱ ወደ ኢየሱስ ቀርበው በመንግሥተ ሰማያት ከሁሉ የሚበልጥ ማን ይሆን አሉት። ሕፃንም ጠርቶ በመካከላቸው አቆመ፣ እንዲህም አለ፦ እውነት እላችኋለሁ፣ ካልተመለሳችሁ እንደ ሕፃናትም ካልሆናችሁ ወደ መንግሥተ ሰማያት ከቶ አትገቡም። እንግዲህ እንደዚህ ሕፃን ራሱን የሚያዋርድ ሁሉ በመንግሥተ ሰማያት የሚበልጥ እርሱ ነው አላቸው። ስለ ቃሉ የቃሉ ባለቤት አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ይህንን ቃል ያጻፈ ሕያው መንፈስ ቅዱስ ነውና የቃሉን ፍቺ ደግሞ እንዲያብራራልን ጥበቃው በዙሪያችን ማዳም በረከቱ በመካከላችን እንዲሆንልን እግዚአብሔር ተናገረ እኔ ደግሞ ሰማሁ እንድንል ጸጋውን እንዲያበዛልን ቅዱስ ፈቃዱ ይሆንልን። ይህንን ታሪክ በተደጋጋሚ ከዚህ በፊት ሰምታችሁታል፣ በስብከትም መልክ አድምጣችሁታል። እግዚአብሔር ለምንድን ነው አንድን ቃል ወይም አንድን ታሪክ ደጋግሞ የሚነግረን ብለን ከጠየቅን ወደ ሐሳቡ እንድንመጣ ነው። እግዚአብሔር እንደ ሐሳቡ እስክናስብ ድረስ፣ እንደ ፈቃዱ እስክንኖር ድረስ፣ እንደ ቃሉ እስክንናገር ድረስ አንድን ቃል ደጋግሞ ሊነግረን ይችላል ወገኖች። ምክንያቱም የእግዚአብሔር ሐሳብ ከኃጢአት ያድናል። የእግዚአብሔር ሐሳብ ከገደል ይመልሳል። የእግዚአብሔር ሐሳብ ከነፍስ ሞትም ያስመልጣል። የእግዚአብሔር ሐሳብ ኃጢአታችንን እንዳንጨርሰው ኃጢአታችንም እንዳይጨርሰን ያደርጋል። ስለዚህ እግዚአብሔር እስክንመለስ ድረስ ደጋግሞ ይነግረናል። ይህ ብቻ አይደለም። ቅዱስ ዮሐንስ አፈወርቅ አንድ ነገር ብሏል። ካህኑ ይላል፣ ካህኑ በማዕጠንቱ ውስጥ ያለውን ፍም እሳት በጣቱ ሲነካካው የበለጠ ጢሱ እንደሚወጣ መዓዛው የበለጠ እንደሚያውድ ደጋግመን የእግዚአብሔርን ቃል ባነበብን ቁጥር፣ በመረመርን ቁጥር፣ ባጠናን ቁጥር የበለጠ ምስጢሩ እየጎላ እየተብራራ ይመጣል ብሏል። ስለዚህ አንድን ታሪክ ወይም አንድን ቃል ደጋግመን የምናየው ለዚህ ነው። እግዚአብሔር ከሁላችን ጋር ይሆንልን። የማቴዎስ ወንጌል ምዕራፍ 18 ቁጥር 1ን ስትጀምሩ ምንድን ነው የሚለው? በዚያች ሰዓት ደቀ መዛሙርቱ ወደ ኢየሱስ ቀርበው በመንግሥተ ሰማያት ከሁሉ የሚበልጠው ማን ይሆን ብለው ነው የጠየቁት። ልብ አድርጉ፣ ጥያቄው የትልቅነት ጥያቄ ነው። ዛሬ ብዙ ስለ ትልቅነት እንሰማለን አይደል? ትልቅ ሁን ያለበለዚያ ዋጋ የለህም። አሸናፊ ሁን ያለበለዚያ ዋጋ የለህም። አንደኛ ሁን ያለበለዚያ ዋጋ የለህም። ባለሀብት፣ ባለዝና፣ ባለጸጋ ሁን ያለበለዚያ ዋጋ የለህም ሲባል እንሰማለን። ስለዚህ ሰዎች ትልቅ ለመሆን፣ አንደኛ ለመሆን ጊዜያቸውን፣ ገንዘባቸውን፣ ጉልበታቸውን፣
እምነታቸውን እንኳን ሳይቀር ይገብራሉ። ወገኖቼ እግዚአብሔር ግን ትልቅ የሚለው ማን ነው? በእግዚአብሔር ዘንድ የትልቅነት መስፈርቱ ምንድን ነው? እንደ ሕጻናት እምነት ካላችሁ እግዚአብሔር በእምነት መስፈርት ትልቅ ይለናል። እንደ ሕጻናት ትሑታን ከሆናችሁ እግዚአብሔር በትሕትና መስፈርት ትሑት ይለናል። ወገኖች ስለዚህ ደቀ መዛሙርቱ የትልቅነት ስሜት በመካከላችሁ ስለነበረ ማን ነው በመንግሥተ ሰማያት ከሁሉ የሚበልጥ ብለው ጥያቄ ጠየቁት። ይሄ የትልቅነት ስሜት ወገኖች ጉዳቱ ምንድን ነው ካለን፣ የመጀመሪያው ትልቁ ችግር መስቀሉን ያስረሳናል። ክርስቶስ ለእኛ የከፈለውን ዋጋ መከራውን ሁሉ እንድንረሳ ያደርገናል። ወገኖች አታስታውሱም? በዚህ በማቴዎስ ወንጌል ምዕራፍ 18 እና ምዕራፍ 19 ቤታችሁ ገብታችሁ አንብቡ። ጌታችን በተደጋጋሚ ስለ መስቀሉ ይነግራቸው ነበር። በኢየሩሳሌም መከራ እንደሚቀበል እንደሚነግስ ይነግራቸው ነበር። ታዲያ እነግሳለሁ ሲል እነሱ የመሰላቸው ከሮማውያን አገዛዝ እስራኤልን ነፃ አውጥቶ በዳዊት ዙፋን ላይ ተቀምጦ ወልደ ዳዊት እየተባለ እየተመሰገነ የሚነግስ ነው የመሰላቸው። እንደውም የማቴዎስ ወንጌል ምዕራፍ 20 ሂዳችሁ ስታነቡ ዮሐንስና ያዕቆብ ወደ እናታቸው ወደ ማርያም ባውፍልያ ሂደው ካለመለመን ደጃዝማችነት ይቀራል ይባላል፣ እንዲሁም የእናት ልመና አንገት አያስደፋ ፊት አያስመልስ ይባላልና እባክሽ እናታችን በኢየሩሳሌም እነግሳለሁ ሲል ሰምተነዋል። በኢየሩሳሌም ሲነግስ አንዳችን በቀኙ አንዳችን ደግሞ በግራው ከእርሱ ጋር እንድንነግስ እባክሽ ለምኝልን አሏት። እሷም ነገሩን ሳትመረምር የልጅ ጥያቄ ይዛ ልጅ ሁና አደባባይ ላይ ወጣች። እየወደቀች እየተነሳች ጌታ ሆይ ባሪያ አንድ ነገር ትለምናለች አለችው። ምንድን ነው አላት። በኢየሩሳሌም ስትነግስ እነዚህ ሁለቱ ልጆቼ ከአንተ ጋር እንዲነግሱ እዘዝ አለችው። በዚህ ጊዜ እውነት እላችኋለሁ የምትለምኑትን አታውቁም አለ። ምክንያቱም ጌታ በኢየሩሳሌም የሚነግሰው በምን ላይ ነው? በመስቀል ላይ ነው። ዙፋኑ መስቀል ነው። ስለዚህ እቺ ሴት ሳታውቅ ልጆቿን ለሞት እየለመነች ነው። ይህን ልመና ምንድን ነው ያመጣው ስንል የትልቅነት ስሜት ነው፣ የሹመት ስሜት ነው ወገኖቼ። እግዚአብሔር ግን ፈቃዱ ጸሎታችንን ያርማል። እግዚአብሔር ቸር ነው የምንለው፣ እግዚአብሔር ቅን አምላክ ነው የምንለው ለምን ይመስላችኋል? ጸሎታችንን እያረመ ስለሚሰማ ነው እንጂ ጸሎትን ሁሉ እግዚአብሔር ቢቀበል እኮ ጸሎት በዓለም ላይ የአደጋ መሳሪያ ይሆን ነበረ። ስንቱ የማይጠቅመውን ይለምናል። አንዳንድ ጊዜ ሕፃናትን ካያችሁ ሕፃናት ፍም እሳት ሲያዩ ያንን እሳት ለመያዝ ከተቀመጡበት እየተንፏቀቁ ይሄዳሉ አይደለ? ምክንያቱም ለሕፃናቱ የሚታየው የእሳቱ ብርሃን የእሳቱ ፍካት ብቻ ነው። ወላጆች ግን ከብርሃኑ ባሻገር ያለውን ማቃጠል ስለሚያውቁ ሕፃኑ ቢፈልግም ይከለክሉታል። ወገኖች ዛሬም ልክ እንደ እሳት ፈክቶ የሚታየን ብዙ ነገር አለ፣ በርቶ የሚታየን ብዙ ነገር አለ። ያንን እግዚአብሔር እንዲሰጠን ለምነዋለን። እግዚአብሔር ግን ከብርሃኑ ባሻገር ያለውን ማቃጠል በእውቀቱ ስለሚያውቅ ይከለክለናል። ወገኖች ብዙ ሰዎች የትልቅነት ስሜት በውስጣቸው ሲያደር መከራውን ይረሳል፣ መስቀሉን ይረሳል። በክርስትና ሕይወት ግን ወገኖቼ ክርስትናን ያለ መከራ ማግኘት አትችሉ። በየትኛውም ዘመን አንድ የማይቀር ነገር አለ። የፈለገ ዲሞክራሲ ቢሰፋ፣ የፈለገ ርዕዮተ ዓለሙ ቢያድግ፣ የፈለገ ስልጣኔው ከፍ ቢል አንድ የማይቀር ነገር አለ ወገኖቼ፣ ስለ ክርስቶስ መስቀል መሸከም፣ ስለ ክርስቶስ መከራ መቀበል፣ ስለ ቤተ ክርስቲያን ግፍ መቀበል ማይቀር ነው ወገኖች። አምሳም ካለ በበገሌ አንድም ካለ በበገሌ ያልሽ ድመት ይባላል። አምሳም ቢኖር አንድም ቢኖር ያው ድመት ወተት የሚሰጣት በዛው በገሏ ነው። አይቀርም ወገኖች፣ ግን መከራው ጊዜያዊ፣ ክብሩ
ዘላለማዊ ነው። ይሄ ብቻ አይደለም። የትልቅነት ስሜት አሁንም ጉዳቱ ክብራችን ማን እንደሆነ እንድንረሳው ያደርጋል፣ እንድንስተው ያደርጋል። ወገኖች ክብራችን ማን ነው? ሀብት ካላችሁ የዘመናት ሀብትም በአንድ ቀን እሳት አደጋ ሲወድም አይተናል። የዘመናት ዕውቀትም በእብደት እንዳልነበረ ሲሆን አይተናል። ዝናም ይሻራል፣ ስልጣንም እንደዚሁ። ሁሉም በምድር ላይ ያሉት ክብሮች ከእግዚአብሔር አንጻር ሲታዩ ከንቱ ናቸው፣ ባዶ ናቸው። የመንገድ ላይ አምፖሎች ካያችሁ፣ የመንገድ ላይ አምፖሎች ማታ ማታ ነው የሚያበሩት፣ በጨለማ ነው የሚያበሩት። ግን በፀሐይ አንጻር ስናያቸው ቆሻሻዎች ናቸው አይደለ? የዓለምም ክብር ከእግዚአብሔር አንጻር ሲታይ ወገኖች ከንቱ ነው። ለዛ ነው ዓለምንና በዓለም ውስጥ ያለውን አትውደዱ፣ ዓለሙም ምኞቱም ያልፋልና ይላል ጌታ። ወገኖቼ የእኛ ክብራችን እግዚአብሔር ነው፣ ሁልጊዜ በስፍራው የሚገኝ በማንነቱ የማይታጣ እግዚአብሔር ብቻ ነው። ስሙ የተመሰገነ ይሁን በእውነት። ስለዚህ የትልቅነት ስሜት ሌላው ጉዳቱ ይሄ ነው። ይሄ ብቻ አይደለም፣ መነቃቀፍን፣ መተቻቸትን፣ መናናቅን ያስከትላል። የትልቅነት ስሜት ያለባቸው ሰዎች ከሰዎች ጋር ያላቸው ግንኙነት እንኳን ሳይቀር የተበላሸ ነው። ሰዎች ሰላም ሊሏቸው ሲመጡ ሰላምታቸው የኔን ክብር ያገናዘበ ነው ወይስ ያላገናዘበ ብለው ያስባሉ። ሊያጫውቷቸው ሲመጡ ጨዋታቸው፣ ንግግራቸው የኔን ክብር የጠበቀ ነው ወይስ ያልጠበቀ ነው ብለው ያስባሉ። የትልቅነት ስሜት ቢዚ ያደርጋል። የትልቅነት ስሜት ሸክም ነው። ሮማውያን ምርኮኛ ወታደሮቻቸውን ሬሳ አሸክመው ነበረ የሚቀጧቸው። ሬሳ ከባድ ነው። የትልቅነትም ስሜት ወገኖች የሬሳ ሸክም ነው። ከባድ ነው፣ አስጨናቂ ነው። ይሄ ብቻ እንዳይመስላችሁ የክፉ ዘመን ምልክቱ ምን ይመስላችኋል? መናናቅ እኮ ነው፣ መናናቅ። ስለዚህ ይቺ ሀገር እንድትባረክ ክብር መመለስ አለበት። የሃይማኖት አባቶች ክብር፣ የሀገር መሪዎች ክብር፣ የትዳር ክብር፣ የኪዳን ክብር መመለስ አለበት። ያኔ መባረክ ይሆናል ወገኖች። የትልቅነት ስሜት ግን መናናቅን ያመጣል። ይሄ ብቻ አይደለም፣ አሁኑ የትልቅነት ስሜት ታምርን እንድንናፍቅ ያደርገናል ወገኖቼ። ብዙ ሰባኪያን፣ ብዙ አገልጋዮች እንደው ከአንደበታችን እሳት እየወጣ ከእጃችን ብርሃን እያንጸባረቀ ሙት እያስነሳን አጋንንት እያወጣን ለዓለም ጥበብ ለዓለም እውቀት አስቸጋሪ የሆነውን ታምር እየሠራን ብንሰብክ ደስ ይለናል አይደል? ግን ሂዶ ሂዶ ይሄ ነገር በምንድን ነው የሚቆመው ስንል በግል ክብር በግል ጥቅም ነው የሚቆመው ወገኖች። ዛሬ በእግዚአብሔር ስም የራሱን ስም የሚገነባ የራሱን ክብር የሚገነባ ብዙ ነው ወገኖች። ደግሞ በታምር የመጡ ሰዎች፣ ታምር ብቻ አይተው ወደ ቤተ ክርስቲያን የመጡ ሰዎች በሌላ በሚበልጥ ታምር ሊወሰዱ ይችላሉ። መስቀሉን አይተው የመጡ ሰዎች ግን፣ የመስቀሉን ፍቅር ውለታ አይተው የመጡ ሰዎች ግን እንደተማረኩ ይቀራሉ ወገኖች። ለዛ ነው ጌታ ክፉና አመንዝራ ትውልድ ምልክትን ይሻል ታምርን ይሻል ብሏል። አመንዝራ ማለት ምን ማለት ነው? በትዳሩ የማይጸና በእምነቱ የማይጸና ነው። ታምርን የሚሹ ሰዎችም ልክ እንደ አመንዝራዎች ነው የተቆጠሩት። አይጸኑም፣ ውሸት ነው ወገኖቼ። የትልቅነት ስሜት ግን ምልክትን እንድንሻ ያደርገናል። አንድ ደስ የሚል ቃል አለ ጌታ የተናገረው በማቴዎስ ወንጌል ምዕራፍ 7 ቁጥር 21 ላይ። በዚያ ቀን ይላል፣ በዚያ ቀን ያለው የፍርድን ሰዓት ነው፣ ዳግም ምጽአትን ነው። በዚያ ቀን ብዙዎች ጌታ ሆይ፣ ጌታ ሆይ፣ በስም ትንቢት አልተናገርንምን? በስም አጋንንት አላወጣንምን? በስም ብዙ ታምራት አላደረግንምን? ይሉኛል። እነዚህ ሰዎች ሶስት ነገር ነው ይዞ የመጡት። የመጀመሪያው ምንድን ነው ስንል ትንቢት መናገር ነው። ትንቢት ማለት ያለፈውን አውቆ የሚመጣውንም ተረድቶ ዛሬ ላይ ሆኖ መናገር ነው።
ትንቢት ይናገራሉ እነዚህ ሰዎች። ይሄ ብቻ አይደለም፣ አጋንንትም ያወጣሉ። አጋንንት ከሰው ላይ ማውጣት ቀላል አይደለም ወገኖች። የማይታየውን ኃይል በማይታይ ኃይል መጥቶ ማውጣት ቀላል አይደለም። የጽድቅ እንቅፋት የሆነውን የጨለማ በጋዝ የሆነውን ክፉውን መንፈስ ከሰው ላይ ማውጣት ቀላል አይደለም ወገኖች። እነዚህ ሰዎች አጋንንት ያሰጡ ነበር። ይሄ ብቻ አይደለም፣ ታምር ይሰሩም ነበር። ታምር ማለት ከተፈጥሮ ህግ ውጪ የሆነ ነገር ማድረግ፣ ድንጋዩን ዳቦ፣ ዳቦውን ድንጋይ ማድረግ፣ በጋውን ክረምት፣ ክረምቱን በጋ ማድረግ፣ ሌሊቱን ቀን፣ ቀኑን ሌሊት ማድረግ፣ ተፈጥሮን ማዛባት፣ ይሄ ታምር ይባላል ወገኖቼ። እነዚህ ሰዎች ታምር የሚሰሩ ነበር፣ ግን ክርስቶስ የተናገራቸውን ስሙ። የዚያን ጊዜ ከቶ አላውቃችሁም፣ እናንተ አመፀኞች ከኔ ራቁ ብዬ መሰክርባችኋለሁ። ትንቢት እየተናገሩ ወገኖች፣ አጋንንት እያወጡ ታምር እየሰሩ ለምንድን ነው እግዚአብሔር አላውቃችሁም ያላቸው? ለምንድን ነው እናንተ አመፀኞች ያላቸው? ወገኖች፣ እነዚህ ሰዎች የእግዚአብሔርን ፈቃድ ለመፈጸም ሳይሆን ይህንን የሚያደርጉት ለገዛ ጥቅማቸው ነው፣ ለስማቸው ነው፣ ለዝናቸው ነው፣ ለሚያገኙት ገንዘብ ነው ወገኖች። ስለዚህ በሰው ሚዛን አሁን ብታዩት ይህንን ነገር በሰው ሚዛን እነዚህ ሰዎች መንገስ ነበረባቸው። የእግዚአብሔር ሚዛን ግን ሌላ ነው። የእግዚአብሔር ፍርድ ግን ሌላ ነው ወገኖች። የትልቅነት ስሜት እንዲህ አይነት ጉዳት ያመጣል። ታምርን እንድንሻ ሕፃንም ጠርቶ ይላል ቁጥር ሁለት ላይ ሕፃንም ጠርቶ በመካከላቸው አቆመ ይላል። አሁን ማን ነው ሕፃንን ምሳሌ አድርጎ የሚያስተምርበት ወገኖች? ሕፃን ነው ይቁም፣ ሕፃን ነው ይውጣ፣ ሕፃን ነው ቆይቶ ይብላ ነው የምንለው አይደለ? ጌታ ግን ማንንም አይነቅ፣ ማንንም ስለማይነቅ በሕፃን ሊያስተምራቸው ወደደ። እግዚአብሔር ትልቅ ነው፣ ማንንም አይነቅም ተብሎ ተጽፏል። ስሙ የተመሰገነ ይሁን። በእውነት ሕፃናትን ስናይ ሕፃናት በመጽሐፍ ቅዱስ ውስጥ በሁለት አይነት መንገድ ተጠቅሰዋል። በበጎ መልክ መጽሐፍ ቅዱስ ሲያነሳቸው እናያለን፣ በደካማ ጎን ደግሞ መጽሐፍ ቅዱስ ሲጠቅሳቸው እናያለን። የመጀመሪያው በደካማ ጎን የጠቀሳቸውን የተወሰነ ሁለት ጥቅስ ለማየት እንሞክር። የቅዱስ ጳውሎስ መልእክት ወደ ዕብራውያን ሰዎች ምዕራፍ 5 ቁጥር 12 ላይ ከጊዜው የተነሳ አስተማሪዎች ልትሆኑ ሲገባችሁ አንድ ሰው ስለ እግዚአብሔር ቃላት መጀመሪያ ያለውን የሕፃናት ትምህርት እንዲያስተምራችሁ እንደገና ያስፈልጋችኋልና ይላል። እዚህ ጋር ቶሎ አለመብሰልን፣ መንፈሳዊ ዝግመትን ቅዱስ ጳውሎስ በሕፃን ሲመስለው እናየዋለን። የዕብራውያን ቤተ ክርስቲያን ብዙ ሐዋርያት ደጋግሞ መጥተው ያስተማሯት ብዙ የተደከመላት ቤተ ክርስቲያን ነች። ግን እንደ ተደከመላት ስላልሆነች ቅዱስ ጳውሎስ በሕፃን ሲመስላቸው እናያለን። በሌላም ቦታ በአንደኛ ቆሮንቶስ ምዕራፍ 14 ቁጥር 20 ላይ ወንድሞች ሆይ በአይምሮ ሕፃናት አትሁኑ፣ ለክፋት ነገር ሕፃናት ሁኑ እንጂ በአይምሮ የበሰለ ሁኑ ሲል እናያለን። እና ስጋዊነትን መንፈሳዊ ዝግመትን በሕፃናት ይመስሏል መጽሐፍ ቅዱስ ወገኖች። ስለዚህ ብዙ ካወቅን ብዙ የሚጠበቅብን ነገር አለ ማለት ነው። ከኛ ብዙ ከተረዳን ብዙ እግዚአብሔር ከኛ የሚፈልገው ነገር አለ ማለት ነው ወገኖች። የሁል ጊዜ ሕፃናት መሆን የለብን። ሕፃን ልጅ አንድ ዓመት ዳዴ ቢል ደስ ይላል፣ ሁለት ዓመት ቢኮላተፍ ደስ ይላል፣ ሶስት አራት ዓመት ግን ዳዴ ቢል ቢኮላተፍ ያሳስባል፣ እረ ጸልዩልኝ ያስብላል። ስለዚህ የሁል ጊዜ ሕፃናት መሆን የለብንም። የሁል ጊዜ ተፈላጊዎች መሆን የለብንም። በእግዚአብሔር ቃል መጎልመስ አለብን፣ ማደግ አለብን እያለ ቅዱስ ጳውሎስ ይመክረናል። ሕፃንም ጠርቶ በመካከላቸው አቆመ እንዲህም አለ፣ ካልተመለሳችሁ ይላል። በምን እንመለስ? በዕድሜ አይሆንም። ሰው ወደ ሽምግልናው ነው የሚፋጠነው፣ ሰው ወደ ሞቱ ነው የሚራመደው እንጂ ከሽምግልና ወደ ሕፃንነት መመለስ አይችልም።
ስለዚህ በምን እንመለስ? በጠባይ እንመለስ። ነው የተወሰኑ ነገሮችን ባነሳ የመጀመሪያው በትምህርት እንመለስ። ወገኖች ትምህርት ያስፈልገናል። ሰው ደህና የሚሆነው ሲማር ነው። መጽሐፉም የሚለው ህዝቤ ውቀት ከማጣቱ የተነሳ ጠፍቷል ነው የሚለው። ህልም አይደለም፣ ራእይ አይደለም፣ ታምር አይደለም፣ ምልክቶች አይደለም። ውቀት፣ የሰማይ ውቀት፣ የእግዚአብሔር ቃል ውቀት፣ የመጽሐፍ ቅዱስ ውቀት ከማጣቱ የተነሳ ጠፍቷል ይላል። ስለዚህ በትምህርት መመለስ አለብን። ክርስትና በመረዳት ስትኖሩበት ነው ደስ የሚላችሁ። ለምን እንደምትሰግዱ፣ ለምን እንደምትጾሙ፣ ለምን ወደ ቤተ ክርስቲያን እንደምትመጡ በመረዳት ስታደርጉት ደስተኛ ትሆናላችሁ። ወገኖች ዕውቀት መሰረት ነው፣ ዕውቀት መነሻ ነው። መድረሻው ደግሞ ያወቁትን መኖር ነው፣ ያወቁትን በፍቅር ማከናወን ነው። ጌታ ትምህርት ባያስፈልግ ኖሮ ሐዋርያቱን ለሶስት ዓመት ባደረበት እንዲያድሩ በዋለበት እንዲውሉ አድርጎ የአፉን ቃል ባላስተማራቸው ነበር። ወገኖች ብዙ ጸጋ የበዛለት ሐዋርያው ቅዱስ ጳውሎስም በገማልያል እግር ስር ቁጭ ብሎ መጽሐፍተ ብሉያትን ተምሯል። ስለዚህ ትምህርት ያስፈልጋል። በምን እንመለስ? በትምህርት። ሁለተኛው በውሳኔ እንመለስ። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ በመመለስና በማረፍ ትድናላችሁ ነው የሚለው ትንቢተ ኢሳይያስ ምዕራፍ 30 ቁጥር 15 ላይ። በመመለስና በማረፍ ትድናላችሁ። በመመላለስ አይልም። በመመለስ። በምን በመመለስ? በውሳኔ በመመለስ ትድናላችሁ። ውሳኔ ያስፈልጋል። ክርስትና ውሳኔ ይፈልጋል ወገኖቼ። ክርስትና ኳስ ሜዳ አይደለም። ክርስትና ጦር ሜዳ ነው። ክርስትና ቀልድ አይደለም። ክርስትና ኮስተር ብለን በመንፈሳዊ ጥንቃቄና ውሳኔ የምንኖርበት ህይወት ነው። መጨከን ያስፈልጋል። በጎ ጭካኔ አለ፣ መልካም ጭካኔ አለ። እጁ ለተሰበረበት፣ እግሩ ለተሰበረበት ከእናቱ ደረት መምታት በላይ የሚጠቅመው እኮ የወጌሻው ጭካኔ ነው። ጨክኖ ሲያሸው ይፈወሳል። የሚያድን ጭካኔ አለ። አቤቱ ልቤ ጨካኝ ነው እንዳለ ዳዊት፣ ልቤ ጨካኝ ነው እቀኛለሁ ዘምራለሁ እንዳለ፣ ለመዘመር የሚጨክን ልብ ያስፈልጋል። ለመቀኘት የሚጨክል ልብ ያስፈልጋል ወገኖች። ካለበለዚያ አይሆንም። እየወላወሉ አይሆንም። እያመነቱ አይሆንም። እግዚአብሔር ቆራጥ ልጆች ነው ያሉት። መወሰን ያስፈልጋል። በሀገራችን አሊ ገብረ ማርያም ይባል ስም አለ አይደል? አሊውም አለ ገብረ ማርያሙም አለ። እንዲህ አይነት ኑሮ ግን ሊኖር አያስፈልግም ወገኖች። እንደ ድንበር ሰው የድንበር ሰው ካያችሁ ሁለት መታወቂያ አለው፣ ሁለት ባዓል አለው፣ ሁለት ቋንቋ አለው። ግዛቱ አለየም፣ የተምታታ ነው። በክርስትና ህይወት ግን አያስፈልግም። አንዱን ልንይዝ ይገባል። ለሁለት ጌቶች ልትገዙ አትችሉም ብሏል ጌታ። ለአንዱ ነው ማደር የምንችለው። ካለበለዚያ መተፋትም አለ፣ ከህይወት መጽሐፍ መሰረዝም አለ። ትኩስም አይደለ በራድም አይደለ፣ እንዳው ለብ ያልክ ስለሆንክ ለብ ያለው ውሃ ታቃ የተቀላቀለ ነው። ለብ ያልክ ስለሆንክ ካፌ አውጥቼ ልተፋ ነው። እግዚአብሔር ያድነን ከዚህ ወገኖቼ። ስለዚህ ያለን ጊዜ እጅግ በጣም ጥቂት ጊዜ ነው ወገኖቼ። እንኳን ለኃጢአት ለጽድቅ የማይበቃ ጊዜ ነው ያለን። ደግሞ ሰው ወጥቶ የማይመለስበት ጊዜ፣ ሰው ሁሉ ሞቱን ተሸክሞ የሚዞርበት ጊዜ ነው። ወስኖ ወደ እግዚአብሔር መምጣት ያስፈልጋል። እግዚአብሔር ይርዳን በእውነት። ሌላ በምን እንመለስ? በንስሐ። በንስሐ መመለስ ያስፈልጋል። እግዚአብሔር እድሜ የሚሰጠን ሌላ ምክንያት የለውም። ከኛ የተሻሉ ሰዎች ሙተው እኛ ለምን ኖርን ወገኖቼ? ከኛ የተሻሉ አዋቂዎች፣ ከኛ የተሻሉ ዝነኞች፣ ከኛ የተሻሉ ሀብት ያላቸው ሰዎች ሙተው አንቀላፍተው ከመቃብር በታች ሆነው እኛ ለምን ኖርን? የዚህ ያስደናቂ ህልውና ምስጢሩ ምንድን ነው ብለን ስንጠይቅ፣ ለንስሐ ነው። እድሜ ለምንድን ነው የሚሰጠው? እድሜ ለንስሐ ነው እንጂ የጀመርነውን ኃጢአት እንድንጨርስ አይደለም ወገኖቼ። ንስሐ ደግሞ እድል ነው። እድልና ንጉሥ ደግሞ
ካለፈው ነው ይባላል ወገኖች ሁሉ ጊዜ የነሳ አድል ላይ ኖር ይችላል ይወሰዳል አታስተውሱ ጌታ በመስቀል ላይ ተሰቅሎ የሚያደርጉትን አያቁምና ይቅርበላቸው አለ በዚህ ቃል ምክንያት 40 አመት የነሳ አድል ተሰጣቸው እነሱ ግን አልተጠቀሙበት ስለዚህ 40ው ዘመን ሲፈጸም በሰባ ዓመተ ምህረት ጥጦስ የሚባል ንጉስ መጥቶ መቅደሱን አፍርሶ ከተማውን ወሮ ህዝቡን እንደጨው በመድር ላይ በተነው ከዛ ጊዜ ጀምሮ ለ1947 ዓመት እስራኤል የምትባል ሀገር ከካርታ ላይ ሁሉ ጠፍታ ነበር ወገኖች መነቀልም አለ ንሳካል ገባን የድሚያችን አንጓም ይመታል ወገኖች እግዚአብሔር ይርዳን አሜን በሉ ለንሳህብ ቃል አሜን አሜን በሉዋው ስለዚህ በንስሐ መመለስ ያስፈልጋል ቁጥር 3 ላይ እንዲህ ይላል እንደ ሕጻናት ካልሆናችሁ ወደ መንግስተ ሰማያትም ከቶ አትገቡም አላችሁ ካልሆናችሁ ነው ያለው ካላስመሰላችሁ አላለ ካልሆናችሁ ክርስትና የመሆን ህይወት ነው ብዙ ቦታ እንድንሆን ያዘናል የሰማይ አባታችሁ ቅዱስ እንደሆነ እናንተም ቅዱሳን ሁኑ የሰማይ አባታችሁ ቸር እንደሆነ እናንተም ቸሮች ሁኑ የሰማይ አባታችሁ ርህሩ እንደሆነ እናንተም ርህሩ ሁኑ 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 ነው የሚለው ወገኖች በክርስትና ህይወት ውስጥ መሆን ነው የሚያስፈልገው በህይወታቸው ድራማ የሚሰሩ አሉ ተውኔት የሚሰሩ አሉ ያልሆኑትን ለማስመሰል ሲጥሩ የሚደክሙ አሉ ወገኖች እግዚአብሔር ሽንገላን ይጠላል የማስመሰል ኑሮ እግዚአብሔር ይጠላል ወገኖች ከሆነን መሆን አለብን ታዲያ እንደ ሕፃናት ሁኑ ወይም እንደ ሕፃናት ካልሆናችሁ መንግስተ ሰማያት አትገቡም ያለው ሕፃናት ምን አይነት የባህሪ መገለጫ አላችሁ ለመንግስተ ሰማያት የሚያበቃ ምን አይነት ባህሪ አላችሁ የሚለውን ነው ምናየው የመጀመሪያው ሕፃናት የተቀባባ ህይወት ይላቸው ህፃን አፉም ልቡም አንድ ነው እናንተም እንደ ህፃናት ሁኑ ሲል አትሸንግሉ ነው የሽንገላ ህይወት አይኖራችሁ ነው ወገኖቼ በስምንተኛው ሺ ዳዊት እኮ ተናግሮታል መዝሙረ ዳዊት መዝሙረ 11 ቁጥር 1 ላይ አድህነኒ እግዚኦ እስመ ኃልቀ ኄር ወውህደ ሃይማኖት እምእጓለ መሕያው ከንቶ ይትናገሩ አሐዱ ምስለ ካልሁ በከናፍረ ጉሁሉት ልበ ወበልብ ይትናገሩ ብሏል አቤቱ ደግሰው አልቋልና አድነኝ በሰው ልጆች ዘንድ መተማመን ጎሏልና አንዱ በአንዱ ላይ በሽንገላ ከንፈር ሁለት ልቡ ነው ይናገራሉ ወደድኩ ይላል ጥላቻን በልቡ ይዞ አፈቀርኩ ይሏል ወረትን በልቡ ታቀፈ ወገኖቼ ስለዚህ ከዚህ አድነኝ አለ አድነኝ ነጭ ዳማ የሚጫወቱ ሰዎች አሉ በጥርሳቸው ዳማ የሚጫወቱ እግዚአብሔር ግን ወገኖቼ ጥርስ የሸፈነው ልብ ያያል እሱ ሁሉን ያውቃል እስመ ያምር እግዚአብሔር ፍኖቶሙ ለጻድቃን ወፍኖቶሙ ሰላት አንተ ተፈነው የሚለው እግዚአብሔር የጻድቃን መንገድ ያውቃል የበደለኞችን መንገድ ትጠፋለች የዓለም ህዝብ ሁሉ ልብ እንዳደባባይ የሚታይለት ሁሉን የሚያውቅ ሁሉን የሚመረምር ጌታ ነው ወገኖቼ ከሱ ፊት ምንም አይሰወርም በሰው አይምሮ ቀልደል እንገባ እንችላለን እግዚአብሔር ግን ያውቀዋል ወገኖቼ ስለዚህ አትሸንግሉ ህፃናት አይሸነግሉም ልባቸውም አፋቸውም አንድ ነው በአፋቸው በጎ እየተናገሩ በልባቸው ክፉ አያስቡ በአፋቸው እየባረኩ በልባቸው አይራገሙ ዛሬ አፈቅቤ ልበጩቤ ሆኖ ብዙ ነው ወገኖቼ እግዚአብሔር ያስበን እንደ ሕፃናት ሆኖ ሲል የተቀባባ ህይወት አይኖራቸው ይሄ ብቻ አይደለም ትሁታን ናቸው ሕፃናት አንድን ሕፃን ወደ ሰርግ ቤት ይዛችሁት ብትሄዱ ወይም ትልቅ ፕሮግራም ወዳለበት ይዛችሁት ብትሄዱና ከፍ ያለ ቦታ ላይ ቢቀመጥ ወይም ደግሞ እንደው ዝቅ ያለ ቦታ ላይ ቢቀመጥ ለሱ ያው ነው ምንም ልዩነት የለው አይከፋውም እሱ የሚከፋው ፊታቸውን ስትነሱት ነው ወገኖች ለምን ሕፃን ትሁት ስለሆነ ነው ስለዚህ እንደ ሕፃናት ሁኑ ሲል ትሁታን ሁኑ ነው ትሁት ሁኑ ትህትና ምንድን ነው ትህትና የበታችነት ስሜት ነው ትህትና ለመጀመር መፍራት ነው
ትህትና መቅለስለስ ነው አይደለም። እንደውም የግሪኩ መጽሐፍ ቅዱስ ትህትናን ሲገልጸው ምን ይላል? የተገራ ኃይል ይለዋል። ኃይል ከተገራከው ይጠቅማል። ፈረሶች በልጓም ይገራሉ። ትላልቅ ግዙፍ መርከሞች በትናንሽ መሪዎች ይመራሉ፣ ይገራሉ። ከዛ ወደ ተፈለገበት አቅጣጫ እንዲሄዱ ይደረጋል። ዝና ከተገራ በትህትና፣ እውቀት ከተገራ፣ ሀብት ከተገራ በትህትና ወደ ፈለግንበት አቅጣጫ መድረስ መፍሰስ እንችላለን ወገኖች። ስለዚህ እንደ ሕፃናት ትሁታን ሁኑ ነው የሚለን ጌታ። አንድ ሰው ትሁት ነው ሲባል ደካማ ነው የተባለ የሚመስላቸው ሰዎችም አሉ አይደል? ትህትና ግን እንደውም የኃይል መገለጫ ነው። ሙሴ ይላል እኮ መጽሐፍ ቅዱስ ኦሪት ዘሁልቅ ምዕራፍ 12 ቁጥር 3 ላይ ሙሴም በምድር ላይ ካሉ ሰዎች ሁሉ ይልቅ እጅግ ትሁት ነበረ ይላል። እንደ ሙሴ በምድር ላይ ትሁት የሆነ ማንም የለም። ግን ደካማ ነው እንዴ? አይደለም። ፈርዖንን ያስጨነቀ አሜሊቃውያንን ያስጨነቀ ብርቱና ኃያል ሰው ነበረ። ጌታችን መድኃኒታችን ኢየሱስ ክርስቶስ ትሁት ነበረ። እኔ የዋ በልቤም ትሁት ነኝ ብሏል። ግን ደካማ ነው እንዴ? የጌቶች ጌታ የነገሥታት ንጉሥ የአምላኮች ሁሉ አምላክ ነው። ስሙ የተመሰገነ ይሁን። ስለዚህ ትህትና የኃይል መገለጫ። ትሁታን ሁኑ ወገኖች። እግዚአብሔር ትህትናን ይወዳል። ድንግል ማርያም እንኳን የተመረጠችው ለምን ይመስላችኋል? በትህትና እኮ ነው። እፎ ቤተ ነዳይ አደረ ከመ ምስኪንም ሰማያት ወረደ ላሄልያ ፈቲሆ ስነዚያ ወተወልደ ምን ያህል ሊቁ። እንዴት ከድሃ ቤት አደረ? እንዴት ከሰማያት ሰማያት ወርዶ የእርሷን ባህሪ ባህሪው አድርጎ ተወለደ አለ። ስንት የነገሥታት ሴት ልጆች እያሉለት፣ የባለጸጋ ሴት ልጆች እያሉለት ድሃዋን እንዴት ድንግል ማርያምን መረጠ አለ? ትሁት ስለነበረች ነው ወገኖች። ትሁት ስትሆኑ እግዚአብሔር ለታላቅ ተልእኮ ይመርጣችኋል፣ በጸጋ ላይ ጸጋ ይሰጣችኋል ወገኖች። ትዕቢተኞችን ግን እግዚአብሔር ይቃወማል። ለዛ ነው ድንግል ማርያም በጸሎቷ ትዕቢተኞችን በታተናቸው ብላለች። ትዕቢተኛ የሆነ ሰው እንደሚወድቅ ለማወቅ ግድ ነቢይ መሆን አይጠበቅም ወገኖች። ማንም ሳይገፈው ራሱ ይወድቃል። ሳጥናኤል ሰይጣን የሆነው በትዕቢት ነው። አዳም ከገነት የተባረረው በትዕቢት ነው። ፈርዖንና ሰራዊቱ ባሕረ ኤርትራ የሰጠሙት በትዕቢት ነው። ናቡከደነጾር እንደ አህያ እንደ ከብት ሳር የበላው በትዕቢት ነው ወገኖች። እግዚአብሔር ትዕቢተኞችን ይቃወማል። ስለዚህ ትሁት መሆን ያስፈልጋል። ትህትና የክርስቲያን ልብሰ ካባው ነው፣ ወርቀ ልብሱ። ትህትና የጽድቅ ስራችንን እንኳን ከዲያብሎስ የሚሸፍንልን መንፈሳዊ ሽፋን ነው ወገኖች። ትሁት ያድርገን መድኃኔዓለም። ይሄ ብቻ አይደለም፣ ሕፃናት አማኞች ናቸው። አንድን ልጅ ማሙሽዬ እንደው በአየር ላይ የሚሄደውን አውሮፕላን እገዛልሃለሁ ብትሉት ያለምንም ቀብድ ነው የሚያምናቸው። እንደው በከተማ ውስጥ የሚመላለሰውን ባቡር እገዛልሃለሁ ብትሉት ያምናቸዋል። ጌታም እንደ ሕፃናት ሁኑ ሲል እግዚአብሔር የሚናገረንን ቃል ያለ ቀብድ፣ ያለምንም ማመንታት፣ ያለምንም ጥርጥር እንድንቀበለው ስለፈለገ ነው ወገኖች። ማመን ያስፈልጋል። በውጭ የምትሰሙት ነገር አለ። ማየት ማመን ነው ትባላላችሁ። የሚቀድመው ማየት ነው። ወደ እግዚአብሔር ቤት ግን ስትመጡ የሚቀድመው እምነት ነው። ማመን ማየት ነው ትባላላችሁ። ለዛ ነው የአልዓዛርን እህት ማርያምን ጌታ ምንድን ያላት? ብታምኚ የእግዚአብሔርን ክብር ታያለሽ አላልኩሽምን ብሏታል። ስናምን ክብሩን እናያለን። ስናምን ማዳኑን እናያለን። ከፍ ያለችውን የማትለወጠውን የማትናወጠውን ዙፋኑን ማየት እንችላለን ወገኖች። እምነት ያስፈልጋል። ይሄ ብቻ አይደለም፣ ሕፃናት ይቅር ባይ ናቸው። ሕፃናትን ካያችሁ ይጣላሉ፣ ግን እምባቸው ሳይደርቅ ደግሞ ቶሎ ይስማማሉ፣ ወዲያው ይተቃቀፋሉ ወገኖች። እናንተም እንደ ሕፃናት ሁኑ ሲል ይቅር ባይ ሁኑ፣ ጸባችሁን አውላችሁ አታሳድሩ ሲል ወዲያው ተስማሙ ሲል ነው
ወገኖቼ ብዙ በረከቶቻችን የተያዙት በይቅርታ ውስጥ ነው። ልብ አድርጋችሁ ስሙ። በጨለማ ውስጥ እንድንቀመጥ ያደረገን፣ ድሪቶ ያስለበሰን፣ በኑሮ ጉርለቱ ውስጥ እንድንኖር ያደረገን የጎረቤቶቻችን ክፋት አይደለም፣ እኛ ይቅርታ በማጣታችን ነው። ወገኖቼ ይቅር ስትሉ ያኔ በረከት ይፈስላችኋል። አዎ፣ ምክንያቱም እግዚአብሔር ይቅር ካለን የሚቀርብን ጸጋ የሚቀርብን በረከት የለም። ችግሩ እኛም ቢብለናል። በተለይ እናቶች መቼ ነው የተጣላችሁት ስንባል ያኔ ለታሐሳስ ግርግር እንላለን አይደል? እኛ አርጅተናል፣ ቂማችን ግን አላረጀም። መተው አለብን፣ መተው አለብን። ከተውት የማይተው ነገር የለም። ይቅር ካሉት የማይቀር ነገር የለም። ወገኖች ይቅር ለማለት ጉልበቱ ምን ይመስላችኋል? ለመተው ኃይሉ ምን ይመስላችኋል? ይቅር እንደተባለን ሁሉ ጊዜ ማሰብ ነው እንዴ? በእግዚአብሔር ቤት ደና ጀርባ ያለው ማን ነው? በእግዚአብሔር ላይ ያላጎደለ ማን ነው? ኃጢአት ያልሰራ ማን ነው? እግዚአብሔር ያየብንን ለሌላው ቢያሳይብን፣ እግዚአብሔር የሰማብንን ለሌላው ቢያሰማብን ማን በፊቱ ይቆማል? የትም ብትሄዱ ጥሩ ሰው እንጂ ፍጹም ሰው እኮ አታገኙም። ብዙ የተተወልንለን የተተወለት ደግሞ ይተዋል። ይቅር የተባለ ይቅር ይላል። ወገኖች እግዚአብሔር የይቅርታ ሰዎች ያድርገን። በሀገራችን ሰው በእንስሳ እንኳን ቂም ይዞ ላም የሚያሳርድ ውሻ የሚያስገድል እኮ አለ። ቂመኞች ስለሆንን ነው። የይቅርታ መንፈስ እግዚአብሔር በምድሪቱ ላይ ያምጣ በእውነት። ይሄ ብቻ አይደለም፣ የሚበቃቸውን የሚጠይቁ ናቸው። አንድን ሕፃን በፊታችሁ አቁማችሁ ማሙሽዬ እንደው በከተማው አለ የሚባል ሀብታም መጥቷልና ምን ልጠይቅልህ ብትሉት ከረሜላ ከፈለገ ከረሜላ ወይ መጫወቻ አሻንጉሊት ነው የሚጠይቀው እንጂ የዓመቱን በጀት አይጠይቅም። እኛ እኮ ችግራችን ይሄ ነው። በቃ የአስር ዓመት በጀት እንጠይቃ የ20 ዓመት እንጠይቃለን። ጌታ ግን ያለው የዕለት እንጀራችንን ስጠን ዛሬ በሉ ነው ያለው። እንዴ እግዚአብሔር እኮ ዛሬ ሰጥቶን ነገ ሩቅ አገር አይሄድም፣ ነገም ከኛ ጋር ነው። ስግብግብነት ያለን እንዳይበቃን አድርጎናል። ወገኖች ኦሪት ዘፍጥረት ምዕራፍ 32ን ስታነቡ ያዕቆብ የያቦቅን ወንዝ ላሞቹን፣ ከብቶቹን፣ ልጆቹን፣ ሚስቶቹን ካሻገረ በኋላ እግዚአብሔርን ቁጭ ብሎ መጠበቅ ጀመረ። እግዚአብሔርን በሰው አምሳል ተገለጠለ፣ ሲታገለው አደረ። በመጨረሻ ምንድን ነው ያለው? ካልባረከኝ አለቅህም አለው። እንዴ ያዕቆብ እኮ ምድር እስክትሸፈን ድረስ ከብቶች ነበሩት፣ ላሞች ነበሩት። እኛ በረከት የምንለው ይህንን አደለ? ወገኖቼ በረከት ግን አንድ ብር አስር ብር ሲሆን ብቻ አይደለም። አስር ብር መቶ ብር ሲሆን ብቻ አይደለም። በረከት ያለን ሲበቃን፣ ባለን ነገር ደስተኞች ስንሆን፣ ባለን ነገር እግዚአብሔርን ስናመሰግን ነው። ወገኖች ብዙ ሰው የሚጨነቀው ለምንድን ነው ስትሉ ርቦኛል የሚል ጭንቀት እኮ አይደለም፣ ሊርበኝ ነው። እግዚአብሔር ርቦኛል የሚለውን ጭንቀት እሺ ይመልሳል፣ ሊርበኝ ነው የሚለውን ጭንቀት ግን እግዚአብሔር አይመልስም። ለዛ ነው ስለ ነገ አትጨነቁ። ለነገ ምኑ ይበቃዋል? ክፋቱ። እኛ ክፋቱ የሚለውን ቃል ብዙ ጊዜ ኃጢአቱ ብለን ነው የምንተረጉመው፣ ግን አይደለም። ክፋቱ ሲል ውጣ ውረዱ፣ ድካሙ፣ ልፋቱ ይበቃዋል። ዛሬን ግን ደስ ይበላችሁ፣ ዛሬን ግን እግዚአብሔርን አመስግኑ፣ ዛሬን ግን ባላችሁ ነገር ረክታችሁ ኑሩ ማለት ነው። ወገኖች ሕፃናት የሚበቃቸውን የሚጠይቁ ናቸው። ይሄ ብቻ አይደለም፣ ሁሉም በእኩል አይን የሚቀበሉ ናቸው። በአንድ ሕፃን ፊት ሁሉም እኩል ነው። ንጉሥ ቢመጣ ዘበኛ ቢመጣ፣ የተማረ ያልተማረ፣ ድሃ ሀብታም፣ ሁሉም በአይኑ ፊት እኩል ነው። ሁሉንም በእኩል አይን ነው የሚቀበለው። እናንተም በእኩል አይን ተቀበሉ ነው ወገኖች። ተቸግረናል እኮ ዛሬ በዚህ ጉባኤ እንኳን ወርቅ የለበሰና ድሪቶ የለበሰ ሰው ቢመጣ እኩል ነው፣ መስተንግዶ እኩል ነው። ሐዋርያው ቅዱስ ጳውሎስ ግን ሰውን በማን አውቃለሁ? ሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 2 ላይ ሰውን በክርስቶስ አውቃለሁ ብሏል። ሰውን በሀብቱ አትወቁት። ሰውን በስልጣኑ አትወቁት። ሰውን በዝናው አትወቁት። ሰውን ካወቃችሁ በክርስቶስ ነው። መተያየው እሱ ነው።
የክብር ሰረገላ ሆኖ የሚያጨባብጠው እሱ ነው ወገኖቼ። ብፁዕ አቡነ መርሐ ክርስቶስ አንድ ሰው ቀረባልና አባታችን ተዋወቋት የደጃዝማች ከሌ የልጅ ልጅ ናት ብሎ ሊነግራቸው ሲል ዝምበል ልጄ ልጄ የክርስቶስ ከሆነች ይበቃኛል አሉ ይባላል። አይበቃም የሱ መሆን ይበቃል። አይዋሹም ሕጻናት። በውሸታችሁ ሕጻናት እንዲተባበሩ ከፈለጋችሁ ትዋረዳላችሁ። አይዋሹም። እንደውም ባደጉ ሀገራት በጣም መመርመር ማጥናት የሚፈልጉት ነገር ካለ ፖሊሶች ትላልቆችን አይጠይቁም፣ ገብተው ቀጥታ ሕጻናቱን ነው የሚጠይቁት። ለምን? ስለማይዋሹ። እንደ ሕጻናት ሁኑ ሲል ጌታ አትዋሹ ነው። ዛሬ ካልዋሸን እንዴት እንኖራለን የሚሉ ሰዎች አሉ። ካልዋሸን እንዴት እንነግዳለን? ካልዋሸን እንዴት ትዳሩን እንመሰርታለን የሚሉ አሉ ወገኖች። የውሸት ካብ ግን ይፈርሳል። ሳትጨነቁ የምትደግሙት ምንድን ነው ከተባለ እውነት ነው። ውሸት አይደገምም፣ ይረሳል እኮ ውሸት። ስለዚህ እንደ ሕፃናት ሁኑ ሲል አትዋሹ ሲል ነው። እግዚአብሔር የእውነት ሰዎች ያድርገን፣ እውነት ቀማሾች ያድርገን። ይሄ ብቻ አይደለም። በመጨረሻ እንደ ሕፃናት መሆን ማለት ሕፃናት አድማን ይጠላሉ፣ አይወዱም አድማን። እኛ ብዙ ጊዜ ከጎረቤቶቻችን ጋር ስንጣላ ልጆቻችንም አብረው እንዲጣሉ እንፈልጋለን አይደል? እነሱ ግን መልሰው ይገባሉ እዛው። አንዳንዴ እንደውም ተበሳጭተን እጃቸውን መንጭቀን እናስወጣቸዋለን። እነሱ ግን ተመልሰው ይገባሉ። ለምን? አድማን ስለማይወዱ ነው። እንደ ሕፃናት መሆን ማለት አድመኛ ለመሆን ነው ወገኖች። ዛሬ በመልካም ነገር ላይ በአድማ የሚነሱ፣ በወንጌሉ ላይ በአድማ የሚነሱ፣ በእግዚአብሔር ሐሳብ ላይ በአድማ የሚነሱ ብዙ ሰዎች አሉ። ይሄ ግን አይጠቅምም። የብረቱን ጭንካር እንደ መቃወም ነው ወገኖቼ። ትውልዱ መዳን አለበት እየተባለ ግን መድኃኒቱን ካላወቀ እንዴት ነው? ትውልዱ ነፃ መውጣት አለበት እየተባለ ነፃ አውጪውን ካላወቀ እንዴት ነው? ትውልዱ መፈታት አለበት ማረፍ አለበት እያለን አሳራፊውን ካላወቀን እንዴት ነው ወገኖች? መድኃኒቱ ክርስቶስ ነው። ነፃ አውጪው ወንጌል ነው። አሳራፊው እግዚአብሔር ነው ወገኖች። በመልካም ነገር ላይ በአድማ መነሳት የለብንም። አታስታውሱም? ጳውሎስን ለመግደል አይሁድ ካልገደልነው እህል አንበላም ብለው ተማማሉ። እሱ ግን ባሰበት። እንደውም በዘመኑ የምድር ጥግ የምትባሉ እስከ ስፔን ድረስ ሂዶ ወንጌልን ያስተማር ሐዋርያ። የእግዚአብሔር ቃል አይታሰርም ወገኖች። ቁጥር አራት ላይ ያለውን ቃል አንብቤ ልጨርስ። እንግዲህ ይላል እንደዚህ ሕፃን ራሱን የሚያዋርድ ሁሉ በመንግሥተ ሰማያት የሚበልጥ እርሱ ነው። ስለዚህ በአጭር ቃል እንደ ሕፃናት ሁኑ ሲል መጠቅለያው ምንድን ነው? ትሑታን ሁኑ። በተራራው ስብከቱም አጉልቶ የሰበከው ቃል አለ፣ በመንፈስ ድሆች የሆኑ ብፁዓን ናቸው መንግሥተ ሰማያት የእነርሱ ናትና። ሀብት እያላቸው ሀብትማ የእግዚአብሔር የባሕርይ ገንዘቡ ነው፣ ለእኔ የሚስማማው ድህነት ነው የሚሉ ስልጣን እያላቸው ስልጣንማ የእግዚአብሔር የባሕርይ ገንዘቡ ነው፣ ለእኔ የሚስማማው ባርነት ነው የሚሉ እውቀት እያላቸው እውቀትማ የእግዚአብሔር ባሕርይ ነው፣ ለእኔ የሚስማማው ድንቁርና ነው የሚሉ እያላቸው እንደሌላቸው የሚሰማቸው እነሱ ብፁዓን ናቸው፣ ንዑዳን ናቸው፣ ክቡራን ናቸው፣ መንግሥተ ሰማያት የእነርሱ ናትና ይላል። ስለዚህ ትልቅ ለመሆን ትሑት መሆን ያስፈልጋል። አባ መቃሪዎስ በምድረ በዳ ሲጸልይ አጋንንት መጣና መቃሪ ያለው አንተ ብርሃን ያለው እኔም በረሃ ነው ያለሁት፣ አንተ እህል አትበላም እኔም እህል አልበላም፣ አንተ አትተኛም እኔም አልተኛም፣ ስለዚህ በምን ትበልጠኛለህ አለው። መቃሪዎስም በዚህ ሁሉ ካልበለጥኩ ታዲያ በምንድን ነው የምበልጥህ ሲለው አንተ የምትበልጠን በትህትና ነው አሉት። ኧረ እኔ ትሑት አይደለሁም ብሎ ዣ ብሎ በቁመቱ ልክ ወደቀ። አያችሁ፣ ትሑት መሆን ማለት ትሑት መሆንን ራሱ አለማወቅ ነው። ትልቅ መሆን ማለት ትልቅ መሆንን ራሱ አለማወቅ ነው ወገኖች። እግዚአብሔር ትሑታን ያድርገን። በትንሹ ጊዜያችን የመከረን ያስተማረን አምላክ እግዚአብሔር ስሙ የተመሰገነ ይሁን።